ዝኸበርኩም ተኸታተልቲ መደብና ምስ ኣባል ማእከላይ ኮሚቴ ህዝባዊ ወያነ ሓርነት ትግራይን ሓላፊት ርክብ ህዝብን መንግስትን ክልል ትግራይ ወይዘሮ ልያ ካሳ ዝተገብረ ቃለ ምልልስ ቀፂሉ ክቐርብ እዩ። ኣሰራርሓ ኣቕራብን ሓለፎም ንርአ ብሓባር ንከታተል። ራይ ወይዘሮ ልያ ካሳ ኣባል ማእከላይ ኮሚቴ ህዝባዊ ወያነ ሓርነት ትግራይን ሓላፊት ቢሮ ርክብ ህዝብን መንግስትን ክልል ትግራይ ናብዚ ናብ ስቱድዮ 104.4 ኤፍኤም ዕድመና ኣኽቢረን ስለ ዝመፃ ከነመስግን ንፈቱ። ሕራይ ኣብ ቀረባ እዋን ህፁፅ ጉባኤ ህዝባዊ ወያነ ሓርነት ትግራይ ተሳሊጡ ነይሩ እሞ ኣብዚ ጉባኤ እዚ ከዓ ምስ ብልፅግና ዝበሃል ውድብ ዘኸይድ ፕሮግራምን ዕላማን ስለ ዘይብሉ ኣይዋሃድን ክብል ወሲኑ እዩ። እዚ ብደረጃ ክልልና ይኹን ሃገርና ዝህልዎ ፖለቲካዊ ኩነታት እንታይ ይመስል? ፅቡቅ ሞት ናይ ኣጠቃላለይ እቲ ናይ ዚ ሃገር ፖለቲካዊ ኩነታት ካብ ዝሓመቐ ናብ ዝኸፍአ እናኸደ ይኸይድ ከም ዘሎ ብተደጋጋሚ ኣብ ናይ ውድብና መድረኻት ይኹን ኣብ ናይ ህዝቢ መድረኻት ብዝተፈላለዩ መንግስቲ እውን ውድብ እውን ህዝቢ እውን መግለፅታት እናሃበ ምምፅኡ ይፍለጥ እዩ። ተጠቃላለዩ እቲ ናይ ፖለቲካ ብልሽት ነዚ ሃገር እዚ ናብ ምብታን የምርሕ ከም ዘሎ እውን ንኩላትና ግልፂ እዩ። ምክንያቱም ኣብዚ ሃገር ተጠቃላለዩ ሕገ መንግስቲ ይጣሓስሎ ጥራሕ ተይኮነስ ብተግባር ነቲ ብሄር ብሄረሰባት ህዝብታት ኢትዮጵያ ዋሕስ ክኸውን ተባሂሉ ብመስዋእቲ ብዕፅምትን ደቂ ህዝቢ ዝተሃነፀ ስርዓት ናይ ምፍራስ ከይዲ ስለ ዝኾነ ነዚ ድማ እቲ ብስልጣን ዘሎ መፅኡ ዘሎ ጉጅለ ሓይሊ ናይ ትምክሕቲ ሓይሊ ፅግዕተኛ ዝበስበሰ ሓይሊ ምስ ምዃኑ ተኣሳሲሩ ካብቲ ናይ ህዝቢ ውግንናን ካብቲ ናይ ህዝቢ ረብሓን ካብቲ ናይ ህዝቢ ናይ ልምዓት ናይ ሰናይ ምሕዳር ስራሕቲ ወፂኡ ብውልቃውነት ብዝተፈላለዩ ናይ ዓዲ ውሽጢ ይኹን ናይ ደገ ሓይልታት እውን እናተመርሐ ኣጠቃላልቲ ስርዓት ናይ ምፍራስ ከይዲ እዩ ተጠናኺሩ ዝቕፅሎ ዘሎ። እዚ ነቲ ፖለቲካዊ ኩነታት ናይ ዚ ሃገር ዓብዪ ፅልዋ ዕሪፉ እዩ ማል ይከኣል እዩ ማለት እዩ። ስለዚ እቲ ስርዓት ናይ ምፍራስ ድማ ስርዓት እዚ ክፈርስ ተኮይኑ ሕገ መንግስቲ ተቐዲዱ ክድብረ ተኮይኑ ስርዓት ፌደራሊዝም ንድሕሪት ክምለስ ተኣህዳዊ ስርዓት ክመፅእ ተኮይኑ ቅድም ቀዳድም ነዚ ስርዓት እዚ ዝሃነፀ ነዚ ፌደራሊዝም ስርዓት እዚ ክምስረት ኣጠቃላለ ናይ መሰል ብሄር ብሄረሰባት ህዝብታት ኢትዮጵያ ኣማእኺሉ ክኸድ ዝኽእል ፌደራሊዝም ስርዓት ዝተሃነፀሉ ኢህወደግ ዝበሃል ፓርቲ ናይ ምፍራስ ጉዳይ ቀንዲ ስርሐ ኢሉ እዩ ጀሚርዎ ማለት እዩ። ስለዚ ኢህወደግ ኣብ ውሽጡ ዝተፈላለዩ ደንበ ምትሕዋሳት ከም ዝነበርዎ ኣብዚ ሓለፈ ናይ ብዕምቀት ምህዳስ ናይ ውድብና ተነካይድ ከለና እውን ግልፂ ቐሚጥና ነርና ኢና። እዚ ናይ ቀረባ እዋን ኣይኮነን ንብዙሓት ዓመታት እናተሰርሐሉ ዝመፀ እውን ዘመላኽተካ ነገር እኒዮ ብዙሕ ምትእሳራት ስለ ዘለውዎ። ስለዚ እዚ ከም ሕወሓት ካብ 2010 ናይ ብዕምቀት ምህዳስ ስራሕት ተጠናኺርና ምስ ቀፀልና ንህዝብና ኣብ ምድሓን ክልልና ውሑሰ ምግባር
حزبنا استرجاجع سلام وحليو حد نتوطن خيره نبزح شقال سكاتي نيت مخته وان وان تردي وبت درجة السوق سرحهم زقبهم سرحتي كسرحون ناي وعلى عدل فتير أيو قلنا ما استوسنا جيزي قلنا بليت أن أيو مالتيو مغناتهم قدمي لنا تناي تهدسو ناي بعمق تهدسو سرحتنا تنت أن خرنيرنا حواحد كم حواحد يخون ت أبوش إيه ودك استفاد أرز قعدتني بس حيلون بتاتيخة تسرعتنا يمغط صار قداي ناي وعلو توسنا عدل كلو نيريل كات قمتهم نقرات اللو نقرقن نحنا ون زنقعنا زاتنا اللو خنثاتي نيروتنا بعمق أتمهداس زيز فتارو أب إيه ودك استفاد أرز شقر إيه ودك راح زفاد أرز يكونن كلنا ربعتين ناي ودب قمبارات استفاد أرز شقر سلازونا تدن بمتحواس تنايك رأي أكامنة بوليتيكال إيكونا من عبلالة تويانا ديمقراسي التحساس وازال لوونا تتزغطة أمونغو ديمقراسي هو حدنة زبهال متكلاوي حدنة استمسرة تقال سمكيار زبهال ناتفة مسكدة تسرعتنا مفراس قداي حيزو كون يخونا اللو مالاتيو كون خوينوون مواليك عليو مالاتيو سلازي بات درجان السوت يهودك نازي لمعات نازناي هزبتات روحان فتحو تتقامنة الأمر ققاز زلعالة أستواز أوزلوو بهاقر درجة يكونن بأفريكا درجة ولوون عالمون تمكروز خوون نبوزح اوان نامرحة لمعات زرقا قز قطالنة لمعات زرقا قز ايه ودقنا يمفرس سرح كاندورا يئيلو سلازة حازو تسقعتانيا حايلي ويملمات نايتم كحتا حايلي نازي تيفرس كادما تزدوليو هذا وسرعة ممتاز لزي كال أبزي سفيح من ربرا وغيرو حازد ما كم زحاسو يودك نوريا نورا غيرو ولا مالتي لزي يودك أفريسكا هذا وسرعة كم سرعة تخوين دما كافت يودك زي بقسو لزي نورا بروغرام علامة وزي زتفلي علامة بروغرام حيزو زمتا بلتقنا بارتي زي بحاليو زيت ناي مدمار فلسفنا زبهال حيزو وزغلزل زلو بزخونا يكون معقني نهزب تقراي راح يكونن نهزبتات إيتوبيا ونزربح زيات بهال ناف هزبي تقراي ويناف هزبتات إيتوبيا ناف نجرا تقير ناف روحة تقير ناف لمعات تقير علامان بروغرامن حيزو زيين كساقس بارتي ايو هي ودك ناي موهاد قداي ونايكونن هي ودق فريسكا كالي بارتناي ممسرات قد أيو تخيد نيرو تموهاديو قلزو الوزن لودما كوني لهم عينهم بجو حاسيوم نهزبتات إيتيبيا نهزبت قراي زحسو زلو مخانمون حازي بتقواري كالو علو مغنياتهم استفلي علامان بروغرامن حيزو زمتس ودب سلازو خانم عالتيو سلازي تفلالينا ناي مسمرة فلالي تفلالينا ناي علامة فلالي تفلالينا ناي بروغرام فلالي ايو تفلا لاينا دما أمونغو نهزو وقين كالم عاتنا يمرقاقاز قدين أمونغو أهداو سرعة تمليس كانفتج أقوان سرعتنا يمئتاون قدين سلازغونا إزي تيهودك كم إيهودك فريسو اللو إيهودك مفراست راح يكونن نت إيهودك زي مسرطة كندي أو زي عدزي هداسة إيتوبيا كرقاقاز زي حشت إيتوبيا كتهنز نهيم بس هدر شاو سيدو مسوقت زخفالة هزو تقراي مسوقت زخفالة من أسي تقراي بفلاف تعتقاو قالسي نازيون كحيدهم أتقلال تزقوروا قالسن تزقوروا تزخفلوا مسوقات كحيدهم هزب تقراي زمسروتو ودبح واحد وقعيخا نتسيلكا كامل لأي تبعي كنتسأل هزب تقراي كامل لأي تبعي واحد كمتسأل أي كفرج غيرهم نعلمون بز درجازي استفر علي بروبوغاندا تاتي سرحلو باتي ولا باتي قلن احنا تناي مسمرة فلالين ناي علامة فلالين كم زلو وخوينكا افتناي منقست سرعاتي باتي حقا منقستها وسرعاتن بات فيدراليزم سرعاتن كساب زغطسالة بحوار كوينكا مسرح يكاليو نقر قلن افتناي مسمرة ناي علامة فلالين قلن بزخوان يخون معك قلي كم زين واقا حزون افتعدكاو قالسون نهزو وقين ايو زود دوزي تقاليسو زود دوزي دما بهابة ترخبة سترخبة ود بيكونن مسوقات دك هزب استهانات ودبيو هزب بعلو او وشت قاقو اغيرو حقيفو حبحيبو نبز درجة زي زب صحو ودبيو سلازي ودبنا حواحد كابز مسمرزي نقنق ايبلن كامتكالي نقنق ايبلن
حزبنا مسمرين متكلين كوينه كسمو داتا تكقالو سوز غباني كقاله سي بفلاي دماز مسمرزي ن وصعت حزبتات ندخا حزبي اتقالالي نت نايزي اب ايتوبيا زلو ማህበረሰብ አምልዋጥ በተጓሩን ተፈቲኑ ዝመጸ መስመር ስለዝሆነ እዚ ሒዝና ናይ መቅጻል ጉዳይ ናይ ሞትን ሕየትን ጉዳይ ኢልና ንወስዶ ሰለና ስለዝሆነ ፈላላይና ናይ መስመር መሆኑ ግልጽ ቀመጠለው ማለት እዩ። ብልጽግና እዚ ውድብ እዚ ክምስረት ከሎ መብዛሕትኡ ህዝቢ ካድረ ብጉባኤ ደረጃውን አይተማየጠሉን ንመጀመሪያ ጊዜ ካብርባዕትኦም ውድባት ህወሓት ጥራሕ እዩ ናብ ታሕቲ ወሪዱ ዘት የሉ ኣብ ሶማል ማእከላይ ኮሚቴ ዝበሃሉ እዮም ወሲኖሞ ኣብ ደቡብ ከምኡ ንህዝብ ማእኸል ዝገበረ ሰልፊ እዩ ክበሃል እንድሕር ኮይኑ ኢህአደግ ብብልፅግና ትካ እንድሕር ኮይኑ ንምንታይ እዩ ናብ ህዝቢ ወሪዱ ዘተ ዘይተገበረሉ? ፅቡ ሞት ኣብቲ ሃገር ከምቲ ዝፍለጥ ንኩላትና እውን ካብ እዋን ናብ እዋን እናተረዳእናዮ ንኸድ ዘለና ብፍላይ ህዝብና ህዝቢ ትግራይ እውን ንቕሓት ሕሊንኡ ዝሐሸ ስለዝኾነ ናይዚ ጉጅለ ሓይሊ እዚ ኣጠቓላለ ባህርያቱ ኣሰላልፍኡ እንታይ ከም ዝመስል ካብ ብጓሓይቱ ገና ናፍታ ስልጣን ትመፅ ተሎ ነፂርዎ ዝሓደረ ጉዳይ እዩ። እቶም ካልኦት ህዝብታት ኢትዮጵያ ግን ብዝተፈላለየ መንገዲ ተደናጊሮም ኣብቲ መጀመርያ ከባቢ እውን እዚ ሓይሊ እዚ ናብ ስልጣን ምስ መፀ እውን መብዛሕትኡ እቲ ንሕና ንቃወመሉ ዝነበርና ሕገ መንግስቲ ይከበር፣ ስርዓት ፌደራሊዝም ይከበር፣ ልዕልነት ሕጊ ይረጋገፅ ኢልና ነልዕሎም ዝነበርና ጉዳያት እውን እህን ኢሉ ናይ ምስማዕ በቲ ደረጃ ንሱ ናይ ምርዳእ ብቕዓት ኣይነበሮን ኣብቶም ካልኦት ከባብታት ማለት እዩ። ሕዚ ሕዚ ኸይዱ ኸይዱ እቲ ኣብ ስልጣን ዘሎ ሓይሊ እንታይ ምዃኑ ባህርያቱ እንታይ ምዃኑ ኣሰላልፍኡ ብተግባር ይርእዎ ኣለዉ። ምክንያቱም ንህዝቢ እዚኣ ትበሃል ትረብሕ ነገር ኣብ ውሽጢ ሓደ ዓመትን 9 ወርሕን ወይ ኣብ ውሽጢ ሓደ ዓመትን 10 ወርሕን ከባቢ እዚኣ ትበሃል ትረብሕ ነገር ልምዓት ዘረጋገፃ ልምዓት የለን። ዝፈትሖም ናይ ሰናይ ምሕዳር ሽግራት የለን። ዝፈትሖም ናይ ስእነት ስራሕ ናይ መናእሰይ የለን። የግዳስ ተን እንምክሐለን ዝነበርና ዝተፈላለየ ዓበይቲ ናይ ትምህርቲ ተቋማት እኳስ ቀንዲ ናይ ምርምር ናይ ፅንዓት ዓቕሚ ኣካደሚካል ብቕዓት ወኒኖም ክወፁ ዝኽእል ሓይሊ ኣብ ምምራት እንተይኮናስ ብሄር ምስ ብሄር ዝጋጨወሉ ቀንዲ ምንጪ ናይ ግጭት ማእኸል ኮይነን ክኸዳ ዩኒቨርስታት እውን ብርክት ዝበላ ዩኒቨርስታት ክሳብ ምዕፃው፣ ብርክት ዝበሉ ናይ ልምዓት ትካላት ክሳብ ምዕፃው፣ ብርክት ዝበለ ህዝብና ድማ ተፈናቂሉ ተጎሳቂሉ ሂወቱ እውን መስዋእቲ ዝኸፈለሎ ንብረቱ ዝወደመሎ ነዚ ሃይ ዝብሉ ኣካል የለን ማለት እዩ። ስለዚ እቲ ጉጅለ ዘሎ ኣብ ስልጣን ዘሎ ሓይሊ ክንደየናይ ካብ ስርዓት ወፃኢ ታ ዝወፀላ ስልጣን ከመይ ገይረ ኣብዛ ስልጣን ኮይነ ንህዝቢ ኢትዮጵያ ረብሓታቱ ከረጋግፅ ክመርሐለኒ እንተይኮነ ናቱ ኣጀንዳስ ከመይ ገይረ ታ ስልጣነ እዚኣ ከናውሒ ይኽእል ዝብል ሒዙ ዝንቀሳቀስ ስለ ዝኾነ ካብ ሕግን ስርዓትን ወፃኢ ብርክት ዝበሉ ጉዳያት ሓደሽደሽ ኣቢልዎም እዩ። ብርክት ዝበሉ ንኣብነት ተወከልቲ ቤት ምክሪ ናይ ሃገርና ከይተማየጡ ናይ ፀረ ሽብር ዝነበረ ኣጠቃላለ ኣዋጅ ባዕሉ እዩ ጥሒስዎ። ብሽብር ዝተኣሰሩ ኣብ ብሄራት ዝተፈላለዩ ኣዋጃት ኣውጆም ናይ ብሄር ብሄረሰባት ህዝብታት ኢትዮጵያ ነንባዕሎም ክቃተሉ ኣዋጅ ዝኣወጁ ዝተፈላለዩ ሚድያታት ብነፃ ክልቀቁ ዝተፈላለዩ ብዝተፈላለዩ ናይ ግበር ዓዲ ሽብር ዝተኸሰሱ ፍርዲ ዝተውሃቦም ክልቀቁ ዝገበረ ሓይሊ እዩ ዘሎ ፍቲ ስልጣን። ስለዚ እዚ ካብቲ ሕገወጥ መንገዲ ክምለስ እዩ ማለት ዘበት እዩ። እዚ እውን ኣብ ናይ ብልፅግና ፓርቲ መፂናት ንሪኦ ዘለና እውን ብተመሳሳሊ እዩ ደጊምዎ ማለት እዩ። ምክንያቱም ብልፅግና ፓርቲ ታእዩ ዕላምኡ ታእዩ ፕሮግራሙ ታእዩ መስመሩ ዝኽተሎ መስመር ታእዩ ዝብል ነገር ብዝርዝር ትካድረ ይኹን ትፈፃሚ ኣካል በብደረጅኡ ዘሎ ይኹን ህዝቢ ይኹን ዝተፈላለዩ ክፋላት ማሕበረሰብ ክማየጥሉ ዳኣተ ተገይሩ ህዝቢ እውን ባዕሉ ከም መዛዝን ይኽእል እዩ። ስለዚ ከምዘይኾነሉ ይፈልጥ ኣሎ። ከምዘይኾነሉ እንድሕር ፈሊጡ ድማ ካፍቲ ሕጋውነት መንገዲ ምኽታል ቲ ብፀረ ዲሞክራሲ ኣገባብ ከይድካ ንህዝብታት ጨቁንካ ናይ ህዝቢ ድምፂ ተይሰማዕኻ
ናይ በዓልካ ጥራሕ ዘውረድክዎ ተግባር ክፍፀመልካ ናይ ምግባር ከይዲ ቀንዲ ባህርያቱን መለለይኡን ናይ ዚ ጉጅለ ስልጣን ሓይሊ ዝወፀ ሓይሊ ስለ ዝኾነ በዚ ደረጃ እዚ ቶም ኣብ ካልኦት ብሄራዊ ውድባት ዘለዉ እውን ሙሉእ ንሙሉእ ትካድረ ተማይጠሉ ድዩ ዝብል ነገር ጥርጣር ኣለና እዩ። ከም ሕወሓት ግን እዚ ኣይንፈልጦን ባይ ዘወይ ከም ሕወሓት ኣይንፈልጦን ቀንዲ መቲ መቃወሚ ኢና። ምክንያት እውን ሓደሽቲ ሓሳባት ኣይምፁ ማለት ኣይኮነን ንህዝቢ ዝረብሕ ሓሳብ ተሃልዩ ክመፅእ ይኽእል እዩ። ኢንፋክት ትሕዚ መፅኡ ዘሎ ናይ ብልፅግና ፓርቲ ዝበሃል ንህዝቢ ዝጠቅም ሓሳብ ኣለዎ እዩ ማለት ኣይኮነን። ግን ሓደሽቲ ሓሳባት ትመፁ ከለዉ እውን ሓደሽቲ ሓሳባት ኣፈላላያት ናይ ምትእንጋድ ዲሞክራሲያዊ ባህርያት ናይቲ ውድብ እውን ስለ ዝኾነ ከም ሕወሓት እናኣምነሉ በዚ ደረጃ እዚ እቲ ሓሳብ ይጠቅም ድየ ይጠቅምን ኢልና ተማይጥና ዘቲና እንፈልየሉ እንመምየሉ ከይድን ስርዓትን እውን ስለ ዝነበረና በዚ ደረጃ እዚ ክነክዶ ንኽእል ክያደ እውን ክህሉ ይነብር ኢለ ይሓስብ ማለት እዩ። ዋላ ፍቲ ኣሰላልፍኡ ኣብቲ መስመሩ ፍቲ ዕላሙኡ ፍቲ ፕሮግራሙ ይንእመነሉ ነገር ግን ታ እዩ ዝጉዳይ እዚ ኢልና ክንማየጠሉ እውን ዕድለ ይረኸብናን ማለት እዩ ከም ሕወሓት። ምክንያቱም ቀንዲ ናይዚ ሃገር እዚ ለውጢ ዘይደልዩ ተባሂልና ዝተፈረጅና ከም ሕወሓት ስለ ዝኾነ ከም ህዝቢ ትግራይ ስለ ዝኾነ ነዚ ኣካል እዚ ከየማየጥካ ኣጓኒኻ ነቶም ካልኦት ግን ብዝተፈላለየ ኣገባባት ብናይ ባዕሎም ሕማቕ ዝኾነ ኣሰራርሓ ክኾን ይኽእል ብናይ ባዕሎም ብቕዓት ምንኣስ ክኾን ይኽእል ብዝተፈላለዩ ምክንያታት ብቻ ከይጋለፁ ተሸፋፊኖም ክሓልፉ ነዛ እዋን እዚኣ ክሳገሩ ዝደልዩ ፅግዕተኛ ዝበስበሱ ሓይልታት ኣብ ጎኑ ዘለዉ ዕሲሉ ግን ክውስኖ ተገይሩ እዩ ማለት እዩ። ስለዚ ፍተን ካልኦት ውድባት እውን ብዝርዝር ትካድረ ተማይጥሉስ ናይ ማን ውሳነ ሓሳብ ሂብሉ በቲ ደረጃ ንሱ ዝመስመር እዚ ወይ ዝሕዚ መፅኡ ዘሎ ብልፅግና ፓርቲ ዝበሃል ንህዝብታት ኢትዮጵያ ናብ ዝሓሸ ብራኸ ከሰጋግር ዝኽእል መስመር ኢሎም ኣሚኖምሉ እዮም መፅኦም ዝብል እምነት የብልና። ኣብ ውስናት እቶም ፍቲ መሪሕነት ዘለዉ ግን ስልጣኖም ንምንዋሕ ታዘላ እዋን ንምስጋር ይሓስቡ ስለ ዘለዉ ብመንፅር ህዝቢ ስለ ዘይርዩ ብኣንጻር ረብሓ ህዝቢ ታእዩ ከምፅኦ ዝኽእል ሳዕብን ታእዩ ከዝህልዎ ትርጉም ዝብል ነገር እውን ኣብ ግምት እትዮም ንዕላማ ዘይነብሩን ንዕላማ ዘይቃለሱን ኣመራርሓ ዝዓብለሎ ስለ ዘሎ ፍተን ካልኦት ውድባት ግን በዚ ደረጃ እዚ ወሲና ኢና መፅና ኢሎም ምምፅኦም ኣየግርምን። ተጠቕላላ ኣካይዳ ግን ፀረ ዲሞክራሲ እዩ ነይሩ። ከምቲ ፒኤልኤፍ ግን ድሕርት ንውሃድ ኢሎም ምውሳኖም እዩ እቲ ዝርዝር ምይይጥ ናብ ህዝና እውን ክንቀርብ ኣለና። ምክንያቱም ሓላፍነት ኣለና ህዝቢ ትግራይ ብመስመርና ብዕላማና ብፕሮግራምና ኣብ ህዝቢ ትግራይ ካብ ድኽነት ክነውፅእ ልምዓት ክነረጋግፅ ሰናይ ምሕዳር ክነረጋግፅ ኣጠቓላለቲ ማሕበረ ኢኮኖሚ ፖለቲካዊ ምንቅስቓስ ናብ ዝሓሸ ደረጃ ክነሰጋግር ተኮይናና ተቆፂረን እዚአን ክንሰርሕ ኢና ኢልና ቃል ብዛእተናያ መሰረት እዩ ህዝቢ ትግራይ ንሕወሓት ሂወደግ መሪፁ ማለት እዩ። ስለዚ ንሕወሓት ሂወደግ ትመርፅ ተሎ ካብዚ ዝተፈለየ ሓሳብ ትመፅእ ተሎ እውን ናብ ህዝቢ ወሪድካ ምምያጥ ናፍቲ ኣባልካ ናፍቲ ካድርካ ናፍቲ ዝመረፀካ ጉባኤተኛ ወሪድካ ምምያጥ ግቡእን ኣግባብነት ዘለዎን ስለ ዝነበረ ንሕና ንሕግን ንልዕልነት ሕግን ተገዛእቲ ኮይንና ክንኸይድ ብፍላይ ድማ ንህዝብና ድማ ዝለዓለ ክብሪ ስለ ዘለና ናይ ህዝቢ ጉዳይ እውን ጉዳይና ኢልና ስለ ንወስድ መቃለሲ ኣጠቓላሊ መቃለሲ ዕላማና እውን ንህዝቢ ረብሓ ናይ ምርግጋፅ ጉዳይ ስለ ዝኾነ በዚ ደረጃ እዚ ህዝብና ክነማይጢና ኢልና ዝመፃናሉ ኩነታት ኣሎ ድሕሪ ኢና ተማይጥና። ብድምር ግን ኣነ ፍቲ ናይ ብልፅግና ፓርቲ ኣጠቓላለ ካይድኡ ፀረ ዲሞክራሲያዊ ኣካይዳ እዩ ነይርዎ። ብሕድሕድ ናብ ህዝቢ እንድሕር ወሪዱ እንድሕር ምይጥ ተገይሩሉ ድማ ከምዚ ከሽፎ እውን ይፈልጥ ስለ ዝነበረ ሕዚ እውን ብተግባር ንሪኦ ኣለና። ኣብ ገለገለ ከባብታት ድሕሪ ተዋሂድና ኢሎም ናብ ምይጥ ተወርዱ ከለዉ እውን ቻለንጅ ይገብረሎ እቲ ህዝቢ ማለት እዩ። ሕዚ ይርድአሎ ቻለንጅ ይገብረሎ ክንደየ ናይ ነዊሕ ዕድመ ይህልዎ ዝብል ነገር ብሓባር ኮይና ንሪኦ ኢና። ምክንያቱም ንህዝቢ ዘይረብሕ ኣጀንዳ እንድሕር ሒዝካ ነዊሕ ዕድመ ወይ ነዊሕ እዋን እውን መቃለሲ መስርሕ ኮይኑ ክኸይድ ይኽእል እዩ ዘይኣምንን። በቲ ወለበቲ ግን ንሕና ኣፍታ ናይ ህዝብና ኣጀንዳ ነፍታ ናይ ህዝብና ረብሓን ሒዝና ንቃለሰላ መስመር ሸኺልና ክንቃለስ ብህዝባዊ ኮንፈረንስና እውን ኣወሲድና ብጉባኤና እውን ኣወሲድና ኣለና። ካብዚ ወፃኢ ኮንትራትና እውን ንሓሙሽተ ዓመት ዝመረፀና ህዝቢ እውን ክሳብ ዘሎ
ንኡውን ክብሪ ሂብና ስልጣን ናይ ህዝቢ ስለዝኾነ በቲ ደረጃ ንሱ ካብ ፀረ ዲሞክራሲያዊ ኣካይዳን ካብ ዘይሕጋዊ ኣካይዳን ክንቁጠብ እውን ግድን ስለዝነበረ ባዕሉ ህዝቢ ስለዘምህረና ፍትዕጥቃዊ ቃልሲ እውን እቲ ህዝቢ እዩ ነዚ ውድብ እዚ ፀሪቡ ብደንብ ብስርዓት ሃኒፁ ናብዚ ደረጃ ዘየብፅሕዎ ሕዚ እውን ዋላ መብዛሕትኡ መንእሰይ ሓይለፍቲ ናይ ቲፒኤልኤፍ ማእኸላይ ኮሚቴ ይኹን በብደረጅኡ ዘሎ መሪሕነት እውን ዋላ ተመፀ ካብዚ ለጋስ እዚ ወፃእ ክኸውን ኣይኽእልን ማለት እዩ። ስለዚ በቲ ደረጃ ንሱ ዓቂብካ ናይ ምኻድ ጉዳይ ድማ ሓላፍነት ስለ ዘለና በዚ ደረጃ እዚ እዩ ክረአ ዘለዎ። እቲ ኣግባብ ኣካየድኡ ግን ፀረ ዲሞክራሲያዊ ኣካይዳ እዩ ነይሩ ማለት እዩ። ናብ ሰልፊ ብልፅግና ኣይፅምበርን ምባሉ ህወሓት ስዒቡ ኣብ ልዕሊ ተወላዶ ተጋሩ ውድብኩም ስለ ዘይተደመረ ኣይተቐፅሉንኹም ዝብል ካብ ስራሕ ምምዝባል ዝተፈላለዩ ፖለቲካዊ ፅዕንቶን ምስዳድን ኣብዚ ሕዚ እዋን ይረአ ኣሎ ብሓደ ወገን። ካሊእ ኣብ መንግስታዊ ሚድያታት ብዛዕባ ናይ ህዝቢ ትግራይን ናይ ህወሓትን ፖለቲካዊ ምንቅስቃስ ከይፅብፀብ ንፁር ዝኾነ መምርሒ ዝወረደሉ ኩነታት ኣሎ። እዚ መንግስቲ ትግራይ ይፈልጦ ዶ? ከመይ ኢና ክንሰግሮን? እዚ ጥቡቅ ሞ እቲ ኣጠቃላሊ እቲ ንሕና እቲ ናይ መደመር ፍልስፍና ዝብል ይኹን እቲ ናይ ብልፅግና ፓርቲ ዘይነኣትወሉ ቀንዲ ምክንያት ካብቲ ናይ ህዝባዊ ረብሓ ኣጀንዳን ወፃኢ ዝኾነ መስመር የግዳስ ነቲ ናይ ደገ ዘሎ ሓይሊ ተጨውዩ ተጠቃላሊ ንናይ ህዝብታት ኢትዮጵያ ይኹን ህዝቢ ትግራይ ብፍላይ ድማ ዝረብሕ መስመር ሒዙ ዘይመፀ ፓርቲ ብዝኾነ ይኹን መዐቀኒ ተቐባልነት ከም ዘይብሉ ብግልፂ ቐሚጥና ኢና። ነዚ ስዒቡ እቲ መርገፅታትና ውሳነታትና ናይ ጉባኤ ውሳነ ክኾን ይኽእል ናይ ህዝቢ ኮንፈረንስ ውሳነ ክኾን ይኽእል መርገፅታትና ክነፍልጥ ተለና ካብቶም ቅድም ኢሎም ኣብ ህዝቢ ትግራይን ኣብ ውድብና ህወሓትን ኣብ መንግስቲ ትግራይን ዝህቀኑ ዝነበሩ ሽርሕታት ይኹኑ ውዲታት ዝኸፍአ ነገር እውን ክመፅእ ከም ዝኽእል እውን ንእምት ኢና ማለት እዩ። ነገር ግን ህዝቢ ትግራይ ይኹን መንግስቲ ትግራይ ወላ እውን ውድብና ህወሓት ኣብ ዝተፈላለዩ ናይ ቃልሲ ምዕራፋት ብዙሓት ፈተናታት እናሰገርና መፂና ኢና። ናይ ቃልሲ ተመክሮና እውን ንሱ እዩ ዘመላኽት ኣብ ፈታኒ እዋን ህዝቢ ትግራይ ዝበለፀ ሓፂናዊ ዝኾነ ሓድነት ወስጢሙ ንዝለዓለ ቃልሲ ንዝለዓለ ብራኸ መኪቱ ክወፅእ ከም ዝኽእል ናይ ትማሊ ተዘክሮና እዩ። ናይ ሎሚ ተዘክሮ እውን ክኾን ይኽእል እዩ። ናይ ፅባሕ እውን ክኸውን ኢለ እየ ዝኣምን ማለት እዩ። ስለዚ ኣብ ፈታኒ እዋን እንትርንዕ፣ ኣብ ፈታኒ እዋን እንፀንዕ፣ ኣብ ፈታኒ እዋን እንሕርን ህዝቢ ምዃንና ዝኾነ ይኹን ተፃብኦታት ተመፅኦም እውን ንኩሉ ተፃብኦታት ብኣግባቡ መኪትና ክንወፅእ ከም ንኽእል ድልዋት ክንኸውን ከም ንኽእል ኣሚንና ኢና ዝውሳነ እዚ ወሲናዮ ማለት እዩ። ብሃበ ተረኸበ ዝተወሰነ ውሳነ ኣይኮነን ከምቲ ዝፍለጥ ማለት እዩ። ነዚ ስዒቦም ብርክት ዝበሉ ተፅዕነታት ይመፁ ኣለዉ። እቶም ተፅዕነታት እዚኣቶም ንምንታይ መፅ ወልካ ክበል የብሉን። ምክንያቱ መቐዲምና እውን ዝኣመትናዮም ጉዳያት ስለ ዝኾኑ እዚ ውሳነ እዚ ትንውስን ከለና ተብ ስልጣን ዘሎ ሓይሊ ሕዚ ካብ እዋን ናብ እዋን ፈረኽረኽ እናበለ እዚ ሃገር እዚኣ ምምራሕ ከም ዘይኽእል ብቕዓት ከም ዘይብሉ ኣጠቃላሊ ናይ ዚ ሃገር እዚ ኢኮኖሚ ምንቅስቓስ ንድሕሪት ይመልስ ከም ዘሎ ብዝተፈላለዩ ናይ ዓለም ሚድያታት ይዝገበሎ። ህዝቡ ብኣግባቡ ጠርኒፉ ክመርሕ ከም ዘይኽእል ዝተፈላለየ ናይ ዓለም ሚድያታት የቃልሑ ኣለዋ። ስለዚ እዚ ትኾንተሎ ተስፋ ትቆርፅ ተሎ እዚ ሓይሊ እዚ ዘሎን ዘየለን ስጉምትታት ከም ዝወስድ ይግመት እዩ ይገብሩ ኣሎ እውን ማለት እዩ። ካብዚኦም ሓደ ኣብ ቀረባ እዋን ይኹን ቅድም ኢሉ ዝጀመሮ ተጋሩ ብምዃኖም ናይ ህወሓት ኣመራርሓ ብምዃኖም ካብ ዝተፈላለየ ናይ ስልጣን ቦታታት የልዕሎም ኣሎ። እዚ ትኽክል ኢልና ይንኣምነን። ምክንያቱም ኣብ ሕጊ መንግስቲ ዝተቐመጠ ዝኾነ ይኹን ኣካል ወይም ድማ ብፍላይ እቲ ናይ ኣብ ተወከልቲ ህዝቢ ቀሪቦም ብሚኒስተርነት ደረጃ ይኹን ብዝተፈላለየ ናይ ፖለቲካ መሪሕነት ክሽወሙ ዝኽእሉ ከም ኢንስቲትዩሽን ከም ውዳበ እውን ተፈሊጡ
ዝግበር ምትዕርራይ ናይ ምድ ምትዕርራይ ከምዝነበረ ኢና ንፈልጥ ማለት እዩ። ምክንያቱም ንኣብነት ሚኒስተራት ዝሸውም ጠቅላይ ሚኒስተር እዩ። ጠቅላይ ሚኒስተር ክሸውም ተሎ ግን ናይ ሽሞኛታት መገስ ሓሳብ ይቕርብ። ተወከልቲ ቤት ምክሪ ዝነፅጎ ይነፅግ፣ ዝቕበሎ ድማ ተቐቢለዮ የለኹ ኢሉ ይህንቱ እየ ስምዕ። በቲ ደረጃ ንሱ ናይ ሚኒስተርነት ቦታታት ክምድብ ይኽእል እዩ። ካብዚ ወፃኢ ግን ካብ ተወከልቲ ቤት ምክሪ ሕዝቲ ናይ ቀረባ እዋን ዝረአናዮ ንኣብነት ካብ ተወከልቲ ቤት ምክሪ ወፃኢ ባዕሉ ብኢድ ወነኑ ካብቲ ሕግን ስርዓትን ወፃኢ እቲ ሕገ መንግስቲ ኣይጣሓስን ኣሎ ኢሉ ዓይኑ ብጮው ሓስዩ ዝዛረቦ ዝነበረ ሕዚ ግን ብተግባር ሕገ መንግስቲ ናይ ዝሃገር ባዕሉ ጠቅላይ ሚኒስተር ተይተረፈ ኣብ ፀሓይ ቀትሪ ዝጥሕሰሉ ኩነታት ተፈጢሩ እዩ ማለት እዩ። ስለዚ እዚ ካሊእ ኣይኮነን መግለፂ እዩ። ንምንታይ ህዝቢ ትግራይ ይኹን ሕወሓት ንምንታይ ናብ ዝብልፅግና ፓርቲ እዚ ዘይተደመረት፣ ንምንታይ ኣነ ዝበልክዎ ዘይትቕበል እዩ። ነገር ግን ህዝቢ ትግራይ ኣብቲ ዝሓለፈ ስርዓት እውን ጭቆና ይንቕበልን፣ ወጊድ ንጭቆና፣ ወጊድ ንትምክሕቲ ኢሉ እዩ ተቃሊሱ መስዋእቲ ከፊሉ ዝስርዓት እዚ ሃኒፁ 27 ዓመት ኣብ ዝሓሸ ናይ ልምዓት ናይ ሰላም ናይ ሰናይ ምሕዳር ምንቅስቃስ እናገበረ ፀኒሑ። ሕዚ እውን ንዝኾነ ይኹን ሓይሊ ከምዘይግዛእ፣ ንዝኾነ ይኹን ተፃውኦ ከምዘይምብርከኽ፣ ከምዘይስኮን ዝኾነ ይኹን ኣካል ክፈልጥ ክኽእል ኣለዎ። ምክንያቱም ናይ ፌደራል ስልጣን ንሕና ህዝቢ ናይ ምግልጋል ጉዳይ እዩ እምበር ስልጣን ከም መንበር ጌርና እውን ኣይንሪኦን ከም ውድብ። ንህዝብስ ዝሐሸ መነባብሮ ክህልዎ፣ ህዝቢ ካብ ድኽነት ክወፅእ፣ ኣብ ህዝብና ልምዓት ክነረጋግፅ፣ ኣብ ህዝብና ጠቃላሊ እቲ ናይ ዚ ሃገር እዚ ህዳሰ ጉዕዞ ኣረጋጊፅና ዝሐሸ ማሕበረሰብ ክንፈጥር ኢልና እንምደቦ ቦታን ስራሕን እምበር ከም መንበሪ ጌርና እውን ስለ ዘይንሓስቦ፣ እቶም ከም መንበሪ ገይሮም ዝሓስብዎ ኣካላት በቲ ደረጃ ንሱ ክመስሎም ይኽእል ስልጣኖም መንጢልናዮም ከምዚ ጌርናዮም ኢልና ዝተፈላለየ ሓሳባት ክልዕሉ ይኽእሉ። ንሕና ግን እቲ ናይ ፌደራል ቦታ እውን ይኹን ዋላ ብዝተፈላለዩ ናይ ምድብ ቦታታት ተመዲብና ከም ውድብ እናኣምነሉ ትንሰርሕ ተለና ህዝቢ ክነገልግል ኣለና፣ ህዝቢ ካብ ድኽነት ክነውፅ ኣለና፣ ንህዝቢ ወጊና ረብሓታቱ ንምርግጋፅ ክንቃለስ ኣለና ኢልና ኣሚና ንቃለስ ኣባላትን ኣመራርሓን ምዃንና ግልፂ ስለ ዘይኮነሎም ንባዕሎም ብእኡ ስለ ዘይሓስቡ በዚ ደረጃ እዚ ከምዚ ዓይነት ተግባር ምፍፃሙ ምንም ማለት ስኢልካ ሓድሽ ነገር ክኾነካ ይኽእልን ክእመትን ክግመትን ዝግብኦ ዝነበረ እዩ። እዚ ግን ብፍፁም ፀረ ሕገ መንግስትን ኣጠቃላሊ ሕዝቡ ነፍቲ ናይ ህዝቢ ትግራይ ይኹን ኣብ ውድብና ሕወሓት ዘነፃፅሮ ዝነበረ መቐፀልታ ውዲቱን ሽርሑን ምዃኑ ግን መላእ ህዝብታት ኢትዮጵያ ክርድእዎ ይግባእ ማለት እዩ። ኣብ ህዝቢ ትግራይ ዘንፀላሉ ዘሎ ሓደጋ ክንደየናይ ህዝቢ ትግራይ ንምንፃል፣ ህዝቢ ትግራይ ንምስኳን፣ ህዝቢ ትግራይ ንምንብርካኽ ዝተፈላለዩ ሽርሕታት እናተፈፀሙ ፀኒሖም እዮም። ሕዚ እውናቱ መቐፀልታ እዩ። ንሕና ግን ብዝኾነ ይኹን ሓይሊ ከምዘይንምብርካኽ ህዝብና ሒዝና መስመርና ሒዝና ኣጠቃላለ መትከልና ኣፅኒዕና ብዝግባእ ናይ ሕድሪ ሰማእታትና እውን ኣብ ሽትኡ ንምብፃሕ ክንቃለስን ክንጋደልን ዝወሰና ውድብ ኣመራርሓ ምዃኑ በብደረጅኡ እቲ ተሸጋሽግኻ ዝበሃል ኣመራርሓ እውን ካብቶም ኣብኡ ዘለዉ ሕዝናዊ ጉጅለ ስልጣን ወፂኦም ዘለዉ ሓይልታት ብዝበለፀ መስዋእቲ ከፊሉ ስርዓት ኣፍሪሱ ስርዓት ዝሃነፀ ኣመራርሓ እዩ ኢልና ኢና ንኣምን። ነገር ግን ብዝተፈላለየ ኣገባባት ብናይ ሚድኦም ይኹን ብዝተፈላለየ እውን ኣብ ፈፃፅማ ስርሖም ጉድለት ስለ ዘለዎም እዩ ዝብል ዘይኮነ ሓበሬታ እውን ይወፅ ኣሎ። እዚ እውን ትኽክል እዩ ኢልና ይንኣምን። ምክንያቱም ናይ ስራሕ ኣፈፃፅሞኦም ማእስ ተረኣዩ ማእስ ተገምጊሙ፣ ኣብዚ ሃገር ኮ ስራሕ ኣፈፃፅማ ተገምጊሙ ኣይፈለጥን። ሃገራት እዚ ሃገር እዚኣ ትኹን ክልላት እንታይ ናይ ልብዓት ምንቅስቃስ እዩኒሄወን፣ ልዕልነት ሕጊ ከመይ ይኽበር ኣሎ፣ ሰላምን ፀጥታን ናይዚ ሃገር ምንታይ ደረጃ ኣላ፣ ኣጠቃላለዩ ህዝብና ማሕበረ ኢኮኖሚኡ ካበይ ናበይ ይሰግር ኣሎ፣ እንታይ ሽግራት ኣለዉ ተባሂሉ ኮ
ዝ ጉጅለ ስልጣን እዚ ናብ ዝ ሓይሊ እዚ ናብ ስልጣን ካብ ዝመፀ ጀሚሩ ብስርዓት ዝተገምገመሉ ዝረአናሉ መዓልተ የስተውስናኣነ ስለዚ ሶ ብካሊእ ኣጀንዳ እዩ ተፀሚዱ ዘሎ ኣብ ናይ ህዝቢ ኣጀንዳ ኣይኮነን ሶ እዚ ብዘይረአየሎ ብዘይገምገመሉ ናይ ስራሕ ኣፈፃፅማ ድኽመተርእዮም እዮም ኢሉ መብርህ ክህብ መግለፂ ክህብ እውን ብዝኾነ ይኹን ሞራል ክህልዎ ኣለዎ ኢለ ኣይኣመነን ማለት እዩ። እዚ ክኾነ ኢልካ ነቶም ዝሰርሑ ዝቃለሱ ዝነበሩ ብፆትና ርእሶም ከድንኑ ዘይኮነ ስምዒት ክስምዖም ኾነ ተባሂሉ ዝግበር እዩ። ግን ኣብ መፃፅኦም እንዳጋጣሚ ከም ዕድል ኮይኑ በቲ ነታቶም ኣብ መፃፅኣ ስለ ዘይመፁ ብዙሓት ፈተናታት ሰጊሮም ብብዙሓት ውፃእ ውረድ ብሓዊ ተፈቲኖም ዝመፁ ጀጋኑ ተጋደልትና ጀጋኑ ዋዕሮታት መራሕትና ስለ ዝኾኑ በዚ ደረጃ እዚ ክስኮኑ ይኽእሉ እዮም ኢልና ይንኣምነን። ብዝበለፀ ድማ ናብ ህዝቦም መፅኦም ድማ ንህዝቦም ከገልግሉ ንህዝቦም ክረብሑ ድማ ዓቕሚ ይፈጥረልና ኢልና ከም ዕድል ኢና ንወስዶ ማለት እዩ። እዚ ጉዳይ እዚ ብመሰረቱ ግን ትኽክል ኣይኮነን ዝብል እምነት ኣለኒ። ኣብቲ ካልኣይ ጉዳይ ምስ ናይ መንግስቲ ሚድያታት ተኣሳሲሩ ሚድያታት እዚ ሃገር እዚ እውን ምትእሳሩ ምስቲ ናይ ኣብ ስልጣን ዘሎ ጉጅለ ሓይሊ እዩ ባይዘወይ ማለት ኣጠቃላለዩ ኣብ 27 ዓመታት ዝተረጋገፁ ልምዓት ዝተረጋገፁ ዝተመዝገቡ ዓወታት ህዝብና ብዝሓሸ ንቕሓት ሕሊና ዝሓሸ ኣተሓሳስባ ሒዙ ናብ ልምዓት ክወፍር ሰላሙ ውሕስ ኮይኑ ክቕፅል ሚድያታት ሃገርና ይሕመቕ ይፀብቕ ብርክት ዝበሉ ስራሕቲ ሰሪሐን እየን ኢልና ንኣመን ኢና ማለት እዩ። እዚ ትንብል ተለና ግን ብፍላይ ካብ ዝሓለፉ 4 ዓመታት ንነዘ ሕገ መንግስቲ እናተጣሓሰ ብሄር መሰረት ዝገበረ ጥቕዓት ኣብ ልዕሊ ህዝቢ ትግራይ ይኹን ኣብ ልዕሊ ዝተፈላለዩ ብሄር ብሄረሰባት ህዝብታት ኢትዮጵያ ትፍፀም ተለዉ ግን ኣፈን ዝዕፆ ሚድያታት እናኾና መፅአን እየን። እዚ ድማ ተብ ስልጣን ዘሎ ሓይሊ ናቱ ምስሊ ጥራሕ ክህነፀሉ ዝደሊ ሓይሊ ስለ ዝኾነ ካብ ናይ ህዝቢ ድምፂ ናይ ውልቀ ሰባት ድምፂ ዝስምዐለን ሚድያታት እናኾና መፅአን እየን። ስለዚ ነቲ ብሮድካስት በዓል ስልጣን ዘቐመጦ ኣዋጅን መምርሕን ተገዛእቲ ኮይነን ኣብ ክንዲ ምኻድ ልሳን ህዝቢ ኮይነን ኣብ ክንዲ ምግልጋል ናይ ህዝብታት ድምፂ እናዓፈና ዘሎን ዘየለን ብዕራይ ወለደ መረዳእታታት እናምፃ ህዝቢ ከደናግራ ፀኒሐን እየን። ብፍላይ ነቲ ስልጣን ዘሎ ሓይሊ ብህዝቢ ክእመን ከም መሲሕ ክቁፀር ነብይ እዩ ክሳምባል ክኸይድ ዝገበራኮ ሚድያታትና እየን ህዝቢ ዘደናገራ ሚድያታትና እየን። ስለዚ ዘን ሚድያታት እዚኣተን ብሕጊ እውን ክሕተት ኣለዎን ዝብል እምነት እዩ ዘለኒ። ብፍላይ ኣብ ልዕሊ ህዝቢ ትግራይ ዝፈፀምኦ መጥቃዕቲ ብታሪክ እውን ተሓተቲ እየን ዝብል እምነት እዩ ዘለኒ። ምክንያቱም ክሳብ ዶኩመንታሪ ፊልም ሰሪሐን ኣብ ህዝቢ ትግራይ ናይ ክተት ኣዋጅ እውን ኣውጀን እየን። ሕወሓት ሌባ እዩ ተጋሩ ሰብኦ መሰል ጥሕሰት ይፍፅሙ ነይሮም ትግራዋይ ጨካን ትግራዋይ ቀታሊ ሰብ ኣጠቃላሉ ናይ ዝዓዲ እዚ ሃፍቲ ይኹን ዝተፈላለዩ ምንቅስቃሳት ትግራዋይን ትግራዋይን ጥራሕ ዝሰርሖ ከም ዝነበረ ምሲልካ ዘሎን ዘየለን ምስሊ ኣብ ህዝብታት ኢትዮጵያ ክሰዓል ዝገበሩ ሚድያታት እዮም። እዞም ሚድያታት እዚኣቶም ብፍላይ ኣብ ቀረባ እዋን ድማ ካብ ትግራይ ዝኾነ ይኹን ሓበሬታ ክኸይድ ኣይድለን ይዕፀ ናይ ህዝቢ ትግራይ ድምፂ ክስማዕ ኣይድለን ዝተፈለየ ተሓሳስባታት ከተኣናግዳ ዘይኽእላ ሚድያታት ልሳነን ዝተለጎማ ሚድያታት እየን ዘለዋና። በቲ በለበቲ እቲ ናይ ሃገር ሚድያ ኮነ ኢሉ ነቲ ኣንጻር ህዝቢ ምንቅስቃስ ዝተሰለፈ ሚድያ ምዃኑ ብግልፂ ብዝተፈላለዩ መልእኽትታትና ገሊፅና ኢና። ካብ ናይ ህዝቢ ረብሓ ወፂኻ ካብ ናይ ህዝቢ ኣጀንዳ ወፂኻ ዝስራሕ ስራሕ ድማ ክንደየናይ ውፅኢታዊ ይኸውን እዩ ንባዕለን እውን ኣብ ግምት የእትዋ ኣለዋ እየን። ተደማፅነተን ክንደየና እዩ ተሰማዕነተን ክንደየና እዩ ዝብል ነገር እውን ዘተሓተት ጉዳይ ኣለዎ። ምክንያቱም ኣጀንዳኦም ሓደን ሓደን ኮይኑ ነቲ ብስልጣን ዘለዎ ሓይሊ ጥራሕ ምስሊ ናይ ምህናፅ እምበር ኣብ ደቡብ እንታይ ምንቅስቃስ ናይ ህዝቢ ምንቅስቃስ ኣሎ ኣብ ኦሮምያ እንታይ ናይ ህዝቢ ምንቅስቃስ ኣሎ ኣብ ትግራይ እንታይ ኣብ ካልኦት ከባብታት እውን
ስለዚህ ሓደ ዝበለካ ጥራሕ ትገብርናይ ሓደ ስማዕ ጥራሕ እምበር ኣፈላላያት ሓሳባት ዘይተኣናገደለን ሚድያታት እናኾና ብምምፀን እዩ እቲ ዓብዪ ሽግር ኮይኑ ዘሎ። እዚ ድማ ካብቲ ዋና ካብቲ ጠቅላይ ሚኒስትር ቢሮ ፕሬስ ሴክሬታርያት ዝበሃል እውን ከይተረፈ ኣብ ዕለታዊ ስራሕቲ ዝምራሕ ዘሎ ምዃኑ ብዝተፈላለዩ ሓበሬታታት ይወፅ ኣሎ። ሶ እዚ ትኽክል እዩ ኢልና ይንኣምንን። ናይ ሓሳብ ብዝሃነት ከተኣናግዳ ክኽእል ኣለዎን ሚድያታት፣ ናይ ህዝቢ ልሳን ኮይነን ከገልግል ኣለዎን ሚድያታት፣ ኣንጻር ህዝቢ ትግራይ ኮይነን ምስራሕን ድማ ብታሪክ እውን ብሕጊ እውን ተሓተት እየን ይለካ ኣለኹ። በቲ በለበቲ ግን ናይ ህዝቢ ትግራይ ልሳን ንሳተን ስለ ዝዓፀውኦ ክዕፀው እዩ ማለት ኣይኮነን። ብዝተፈላለዩ ናይ ባዕልና ሚድያታት ይኹን ብዝተፈላለዩ ኣገባባት ድምፅና ነስምዐሉ፣ ሓሳብና ንገልፀሉ፣ ኣጠቕላሊ መርገፅታትና ንገልፀሉ፣ ባይታታት ናይ ምምችቻውን ቶም ዘለዉ ፅቡቓት ሃዋህው ድማ ማክሲማይዝ ጌርና ናይ ምጥቃም ጉዳይ እውን ናይ ባዕልና ሓላፍነት ብኣግባቡ ምውፃእ እዩ ትዝሐሸ ዝመስለኒ ማለት እዩ። ብዶክተር ኣብይ ዝምራሕ ስርዓት ካብ ዝመፅእ እንዳሃር ዝኽተሎም ዘሎ መንገድን ብድሕሪ ዘለዎ ደገፍን ከመይ ምዃኑ ብደጋ ሓይልታት ባዕሎም ደፊኦም ዝወፁ ዘረባታት ኣለዉ። ብዶናልድ ትራምፕ እቲ ሽልማት ኖቤል ሰላም ከም ልግሲ እምበር ስለ ዝግባእ ኣይኮነን ዝብል ዝመፀ ነገር ኣለዎም። ብስኡ ተታሒዙ ከዓ በዓል ኣይኤምኤፍ ዝህብኦ ዘይተኣደነ ሓገዘን ደገፍን ኣሎ። እዚ እንታይ እዩ ዝረዳአና? ግርሚ ሞት ኣብ ስልጣን ዘሎ ሓይሊ ሕዚ መፅኡ ጥራሕቲ ኣይኮነስ ቅድሚ ምምፅ እውን ሰፋሕቲ ስራሕትታት ይስርሐሉ ከም ዝነበረ ብግልፂ ብዝተፈላለዩ ገምጋማትና ገሊፅናዮ ኢና። ምክንያቱም ናይ ቀረባ እዋን ስራሕ ተሰሪሑ ኣይኮነን ቲ ሓይሊ ትምክሕቲ ንብሎ ዘለና ወይም ድማ እቲ ፅግዕተኛ ዝበስበሰ ሓይሊ ናብ ስልጣን መፅኡ ንብሎ ዘለና። ብነዊሕ እዋን ብናይ ደገ ሓይሊ እውን ድጋፍ እናተገብረሎም ብዝተፈላለዩ ምንቅስቃሳት እውን እቲ ስራሕትታት እናተሰርሐ ዝመፀ ጉጅለ እዩ። እዚ ጉጅለ እዚ ናብ ስልጣን ቅድሚ ምምፅ እውን ብዝተፈላለዩ ሓይልታት ድጎማ ይግበረሉ ነይሩ። ከመይ ናፍታ ስልጣን ክመፅእ ከም ዝኽእል እውን ስፋሕቲ ስራሕትታት እናተሰርሐሉ ዝመፀ ከም ዘለዎ ኮይኑ፣ ሕዚ ናብ ስልጣን ምስ መፀ ድማ ዝተፈላለዩ ምንቅስቃሳት ይገብሩ ኣለው እዮም። ንሕና ኣብ ኢህወደግ ኣብ ንውር ኩነታት እናሃለወ ከም ኢህወደግ ይኹን ከም ፌደራል መንግስቲ ካብ ዝኾነ ይኹን ናይ ወፃ ዓዲ ኢድ ኣታውነት ነፃ ዝኾነት ዓዲ ናይ ምህናፅ ፖሊሲ ነፃነትና ተነፃፃሪ ነፃነት ክህልዎ ኣብዚ ሃገር እዚ ብናይ ህዝቢ ውሳነ ብናይ ኢትዮጵያ ህዝብታት ውሳነ ዝረጋገፅ ልምዓትን ዝመፅእ ለውጥን ጥራሕ እዩ። ውሑስ ኮይኑ ዘላቂ ኮይኑ ክኸይድ ዝኽእል እምበር ብናይ ደገ ሓይልታት ኢድና ተጠዊና ብዙሕ ክንስጉመ ይንኽእልን ኢልና ብዝተፈላለዩ ኣገባባት ትስራሕቲ እናተሰርሐ መፅኡ ነይሩ እዩ ማለት እዩ። ኣብዚ ብፍላይ ብሉፅ መራሒና ተጋዳላይ መለስ ዜናዊ ዘይዋገን ዘይደራደርን ቁዋም ከም ዝነበረ ይፍለጥ እዩ። ንናይ ፖሊሲ ነፃነትና ንማን መሕሊፍና ክንህብ የብልናን። ብዝኾነ ይኹን ሓይሊ ኢድና ንድሕሪት ተጠዊና ክንሰርሖን ክንረጋግፆን ንኽእል ልምዓት ክህል የብሉን። ብናይ ውሽጥና ዓቕሚ ክንለምዕ ክንዓቢ ህዳሰና ክነረጋግፆ እቲ ንሓስቦን ንሓልሞን ናይ ልምዓት ስራሕቲ ኣብ ሽቱኡ ክነብፅሖ ንኽእል ኢና ዝብል ረዚን ዝኾነ ቁዋም ነይርዎ እዩ ማለት እዩ። እዚ ኣብ መላእ ዓለም ይፍለጥ ነይሩ እዩ ናቱ ቁዋም። ድሕሪ ናቱ መስዋእቲ ግን ብዝተፈላለዩ ኣገባባት ዝተፈላለዩ ናይ ዓለምና ሃገራት ኢደና እተዋ መፅን እየን። ብፍላይ ዝሕዝ ዘሎ ጉጅለ ስልጣን ዝመፀ ሓይሊ ድማ መሰረቱ እውን ብናታቶም ድፊኢት ናብ ስልጣን ዝመፀ ሓይሊ እዩ። ሕዚ እውን ናታቶም ቸክሊስት ተቐቢሉ ብዝርዝር ተን ግበር ዝተባሃለን ስራሕትታት እዩ ዝሰርሕ ዘሎ። ቀንዲ ኣብ ኢትዮጵያ ዘይኣተውሉ ክሳብ ሕዚ ዝፀንሕሉ ድማ ጠንካራ ስርዓት ጠንካራ ውድብ ስለ ዝነበረ ምዃኑ ይፈልጡ እዮም። እዚኦም ስርዓት እዚ ናይ ምፍራስ ጉዳይ እውን ኢዶም ዘእተውሉ ኣጠቓላል ትሕዝ ዘሎ ናይ ኢኮኖሚ ምንቅስቃስ እውን ንድሕሪት ክምለስ እውን
አጣላለ ኢዶም ዘተውል ሁነታት ስለዘሎ በስተፈላለ ያጋጣመታት ክግለጹ ዝኾሉ ኢድ አታውነት ናይ ደግ ኸምዘሎ መቅማጥ ይካልዩ ናብነት ናይ ህዳሰ ግድብ ምርአይ ንኸሊና ናይ ህዳሰ ግድብ ክንጅምሮ ተለና ኸምቲ ቅድም ኢለ ዝገለጽኩ ብሉፅ መራሒና ናይ ህዳሰ ግድብ ሃነፅቲ በዓልና ናይ እቶት ምንጪ በዓልና ኩሉ ነገር በዓልና ኢና ኢሉ እዩ ኣፍታ ናይ መጀመርያ መሰረት ኩርና እምኒ ተቕምጥ ከሎ ገሊጹ ነይሩ። ሕዚ ከምኡ ኣይኮነን ዘሎ ምስቶም ህዳሰ ግድብ እውን ከይኸውን ነዚ ዓዲ እዚ ልምዓት ንቅድሚት ክወስድ ዝኽእል ክቕይር ዝኽእል ብመሰረቱ ከሰጋግር ዝኽእል ህዳሰ ኢትዮጵያ ከረጋግፅ ዝኽእል ህዳሰ ግድብ ከይህነፅ ለይትን ቀትርን ብዝተፈላለዩ ኣገባባት ዝንቀሳቀሱ ዝነበሩ ሓይልታት እውን ከይተረፈ እዩ ዝጉጅለ ዘሎ ስልጣን ዘሎ ሓይሊ ዓሪኹ እቲ ህዳሰ ግድብ እውን ክሳብ ናብዘይ ኣብ ምንታይ ብርኪ ከም ዘሎ እውን ህዝቢ ናብዘይ ይፈልጠሉ ህዝቢ ብዝተፈላለዩ ኣገባባት ገለገሊኡ ፆሙ ሓዲሩ ገለገሊኡ እውን ሃገራዊ ሓላፍነተይ እዩኢሉ ካብታ ዘላቶ ናይ መነባብርኦ ባጀት እውን እናቐነሰ ካብ ደሞዝ እውን እናቐነሰ ገባር እውን ካብታ ዘላቶ ሃፍቲ ንህዳሰ ግድብ ኢሉ ቦንድ እናገዝአ ክሳብ ሕዘብዛ ብርኪ እዚኣ ዘብፅሓ ንድሕሪት ክምለስ ገይርዎ እዩ። እዚ ምስቶም ናይ ደቂ ሓይልታት ብምዝማድ እዩ ማለት እዩ። ሕዚ ድማ ይመላእ ይፈፀም ካልኦት ዓድታት እውን መተዓረቕቲ ኮይነን ዝኣተዋሉ ኩነታት ኣሎ። ሶ ክንደየናይ ብናይ ውሽጡ ሓይልን ብናይ ውሽጡ ዓቕምን ከምዘይተኣማመን ዝሓይል እዚ የግዳስ ብናይ ደቂ ሓይል ድፍኢት ዝምራሕ ዝግራሕ ኣብ ስልጣን ዝወፀ ናይ ዝሃገር መራሕቲ ከም ዘለውና ብግልፂ የርእየካ እዩ። በቲ ካልእ ገጽ ግን ኣብዚ ዝኾነ ይኹን ሕዚ እኮ ቅሉዕ ዝኾነ ናይዚ ኣብ ጉጅለ ስልጣን ወፂኡ ዘሎ ሓይሊ ናይ ኣደባባይ ሚስጢር ዝኾነሉ ብርክት ዝበሉ ባህርያት ናይዚ ኣብ ስልጣን ዘሎ ሓይሊ ተፈሊጡ እዩ። ካልእ ሓድሽ ሚስጢር የለን። እዚ ኣብ ስልጣን ወፂኡ ዘሎ ሓይልስ ክንደየናይ ንህዝቢ ዘይጠቅም ዘይረብሕ ኣጀንዳ ዘይብሉ ክመርሕ እውን ብቕዓት ዘይብሉ ነዚ ሃገር እዚኣ እውን ክሳብ ሕዚ ብዝመፀቶ ኣጠቃላለ መፃፃ ዝምጥን መራሒ ከም ዘይረኸበት ብግልፂ ዝተቐመጠሉ ስለ ዝኾነ በቲ ደረጃ ንሱ ካሊእ ሚስጢር ኣሎ ኢልና ኣይንሓስብን። በቲ ወለበቲ ግን ትሕመቁ ተጠቃላሊ ዘሎ ዝኸዶ ዘሎ ኣካይዳ ሕጊ ወጥ ኣካይዳ ግን ብዝተፈላለዩ መልክዓት ዝግለፁ ጉዳያት እንተኮይኖ እተሃልዮም እውን ብእዋኑ እናገለፅና ንኸደሉ ኩነታት ኣሎ። ብዛዕበየ ግን ህዝቢ ባዕሉ ካብ ተግባር ምንቅስቃሱ እናርአዮ ናይ ኣደባባይ ሚስጢር እውን እናኾነ እናተቃልዐ ዝኸደሉ ኩነታት ከም ዘሎ እየ ኣነ ዝርዳአኒ ማለት እዩ። ምስ ኣባል ማእከላይ ኮሚቴ ህዝባዊ ወያነ ሓርነት ትግራይን ሓላፊት ቢሮ ርክብ ህዝብን መንግስትን ክልል ትግራይ ወይዘሮ ሊያ ካሳ ዝተገብረ ቃለ ምልልስ ስገና ይተፈፀመን ካልኣይ ክፋሉ ኣብ ዝቕፅል መደብና ክቐርብ እዩ። ንኽትከታተሉ ኣቐዲምና ንዕድም። ወያናይ አታ ትግራዋይ ወያናይ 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 ምርሐሙቱ እሽደናይ ወያናየ ተግባሪው ቃሉ ወያናይ ወያናየ ጽድቅ መትከሎ ወያናይ ወያናየ ተግባሩ ቃሉ ወያናይ ወያናየ ምርሐሙቱ እሽደናይ ላላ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 ላ
حبوش بدل زيق قدرمت مش بحس بيزك تحمل